በዚሁ ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች እናልፋለን። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። መለሰ እንግዲህ መልካም ቆይታ ይሁንልን። አመሰግናለሁ ተሾመ። ከደቡብ ወሎ ዞን ወረዳዎች የተውጣጡ የቮሊቦል ዳኞች የነበረባቸውን የክህሎት ክፍተት የሚሞላ ስልጠና ማግኘታቸውን ተናገሩ። የኢትዮጵያ ቮሊቦል ፌዴሬሽን ከአማራ ክልል ቮሊቦል ፌዴሬሽንና ከደቡብ ወሎ ዞን ስፖርት ምክር ቤት ጋር በመተባበር የአንደኛና ሁለተኛ ደረጃ ስልጠና ተሰጥቷቸዋል። መሐመድ በቀለ። የቮሊቦል ውድድር እንደ ሌሎች የስፖርት አይነቶች ተወዳጅና አዝናኝ ነው። ይህን ተወዳጅ ስፖርት የሚመሩት ዳኞች ላይ የክህሎት ክፍተት እንዳያጋጥም በየጊዜው የአቅም ማጎልበቻ ስልጠናዎች አስፈላጊ ናቸው። የኢትዮጵያ ቮሊቦል ፌዴሬሽን ከአማራ ክልል ቮሊቦል ፌዴሬሽንና ከደቡብ ወሎ ዞን ስፖርት ምክር ቤት ጋር በመሆን በዘርፉ የሚታየውን የዳኝነት ክፍተት ለመሙላት ያለመ ስልጠና ሰጥተዋል። አሚኮ ያነጋገራቸው የአንደኛና ሁለተኛ ደረጃ የቮሊቦል ዳኝነት ሰልጣኞች ክፍተታቸውን የሞላና የተሻሉ ዳኞች እንዲሆኑ እንደሚያስችላቸው ተናግረዋል። በዳኝነት ዘርፉ ላይ ገጥሞን የነበረው ችግር ምንድን ነው? አንደኛ ዳኛው በእውቀት ላይ ሳይመሰረት ሲቀር በራሱ አይተማመንም ነበር። ሁለተኛ በተግባር ያየናቸው እያንዳንዱ አውቆ መምራትን የተማርንበት ነው እና በምልክት የምናሳያቸው ተግባራቶች አሉ፣ በዳኝነት ተግባር ላይ ማለት ነው። እነዛን በትክክል እዚህ አውቀን ነገ ከነገ ወዲያ ለመተግበር የሚያስችል ስልጠና ነው። በቲዮሪም በተግባርም የተሻለ የዳኝነት ስልጠና ተሰጥቷል። ዳኞች ማሟላት ያለባቸውን ነገር እንድናሟላ የተሻለ ስልጠና ተሰጥቷል። ወሎ አካባቢ በጣም ተፈላጊና ተዘውታሪ ስፖርት ነው ቮሊቦል። ስልጠና መኖሩ የተሻለ ሰው ያደርጋል። በንድፈ ሀሳብ የነበረውም በተግባር ሜዳ ላይ እያንዳንዱ ሰልጣኝ ተግብሮታል፣ አይቶታል። ነገ ከነገ ወዲያ ለውድድሮችን ለመምራትና ክፍተቶችን ለመሙላት አይቸገርም ማለት ነው። ስልጠናው በዞኑ እየታየ ያለውን የዳኝነት ችግር ለመቅረፍ አስተዋጽኦ ከፍተኛ መሆኑን የደቡብ ወሎ ዞን ወጣቶችና ስፖርት መምሪያ የስፖርት ቡድን መሪ ጸጋዬ ለገሰ ገልጸዋል። ወረዳዎቻችን ውስጥ ያለው የዳኞች ቁጥርና ያላቸውን አቅም ከግምት ውስጥ በማስገባት ከኢትዮጵያ ቮሊቦል ፌዴሬሽንና ከአማራ ክልል ቮሊቦል ፌዴሬሽን ጋር በመነጋገር ለ10 ተከታታይ ቀናት ለማሰጠት ጥረት የተደረገበት ሂደት ነው ያለው። በዚህ ስልጠናም ሂደት ውስጥ እጅግ በጣም ጥሩ የሆነ አቅም ያገኙበት የዞናችንን የቮሊቦል የዳኝነት ችግር ለመቅረፍ ከፍተኛ የሆነ አስተዋጽኦ ያበረከተበት ሂደት ነበር የነበረው ብሎ መናገር ይቻላል። እነዚህ ስልጠናዎች መሰጠታቸው አንድም አቅማቸውን እንዲያጎለብቱ፣ ሁለተኛ ካሉበት ደረጃ አንድ ደረጃ ከፍ እንዲሉ ትልቅ አስተዋጽኦ አለው ተብሎ ነው የሚወሰደው። የደቡብ ወሎ ዞን ቮሊቦል ፌዴሬሽን ፕሬዝዳንት አቶ ዩሱፍ መሐመድ የስልጠናው ዓላማ የዞኑን የቮሊቦል ዳኝነት ችግር ለመቅረፍ መሆኑን ነው የተናገሩት። ቮሊቦል በከፍተኛ ደረጃ ፕራክቲስ ከሚደረግባቸው ዞኖች አንዱ ነው። ሌሎች ችግሮች እንዳሉ ሆነው ዋና ችግራችን ግን የዳኝነት ችግር ነበረ። ዳኞቻችን ለረጅም ጊዜያት ስልጠና ሳያገኙ ቆይተዋል። በመሆኑም አሁን ላይ ስልጠናውን በአግባቡ መስጠት ችለናል ማለት ነው። ወረዳቸውንም ታች ያለውንም ህብረተሰብ ክፍል ያግዛሉ። እንደ ፌዴሬሽንም እንደ ዞናችንም እኛም በቀጣይ እነዚህን በግብአትነት እንጠቀምባቸዋለን። ስልጠናው ከአካባቢ አልፎ በአፍሪካና በዓለም አቀፍ ደረጃ ውጤታማ የሚሆኑ ዳኞችን ለማፍራት እንደሚያስችል የገለጹት ደግሞ የኢትዮጵያ ቮሊቦል ፌዴሬሽን ጽህፈት ቤት ኃላፊ ተክሉ ሸዋዬ ናቸው። አካባቢው ላይ የሚካሄዱትን ውድድሮች ለመምራት ከዛም ባለፈ በክልል ደረጃና በሀገር አቀፍ ደረጃ የተለያዩ ውድድሮችን መምራት የሚችሉ ዳኞችን በዚህ 15 ቀን ውስጥ ማሰልጠን ችለናል። ከሀገር አቀፍም አልፈው ደግሞ ኢትዮጵያን የሚያስጠሩ በአፍሪካም በዓለም አቀፍ መድረክ ላይም ጥሩ ዳኞች የሚወጡበትም ይሆናል። በቀጣይ ከሚመለከታቸው ባለድርሻ አካል ጋር ከኢትዮጵያ ቮሊቦል ፌዴሬሽን ጋር በመተባበር እነዚህን ሰዎች በየጊዜያቸው አብዴት የማድረግ ስራዎችን ሁላችንም ይጠብቀናል።